ኢትዮጵያና ኢትዮጵያውያን በዘንድሮ የአረንጓዴ አሻራ መርሃ ግብር ከ6.5 ቢሊዮን በላይ ችግኞችን ይተክላሉ። በአንድ ጀንበር ደግሞ 500 ሚሊዮን ችግኞችን ለመትከል ሐምሌ 10 ቀጠሮ ይዘናል። የፌዴራል ከፍተኛ ልዑኮችም የደቡብ ምዕራብ ኢትዮጵያ ህዝቦች ክልልን ለመከታተል የመጡ በቦንጋ ዩኒቨርሲቲ ተገኝተው አረንጓዴ አሻራቸውን አኑረዋል። በተፈጥሮ ህብረተሰቡ ከተፈጥሮ ጋር የተላመደ ከተፈጥሮ ጋር መኖር የሚችል ተፈጥሮን ለመንከባከብ ብዙ ቀስቃሽ የማያስፈልገው ህዝብ ነው። በዚህ ላይ አገሪቷ አሁን እየሄደችበት ያለችውን ምዕራፍ 2 አረንጓዴ አሻራ መርሃ ግብር ለማስገበር ደግሞ አመራሩም ህዝቡም በከፍተኛ ዝግጅት ላይ ነው ያለው። ቀጣይ 4 አመት ውስጥ 5 ቢሊዮን እንደ ሀገር ለመትከል ታቅዶ እየተሰራ ነው። በተለይ ትልቁ እንግዲህ የዚህ ስራ በጣም ዘርፈ ብዙ ለውጥ ነው የሚያመጣው። ከኢኮኖሚ አንጻር፣ የምግብ ዋስትናን ከማረጋገጥ አንጻር፣ እንደዚሁም የአየር ንብረት ለውጥን ከመቆጣጠር አንጻር በጣም በርካታ ጥቅም ያለው ስራ ነው። እንግዲህ አሁንም እንደ ሀገር ቀጣይ የአራቱን አመት ሳይክል ስንጀምር አሁን በተለይ ሐምሌ 10 ላይም እንደ ሀገር በአንድ ጀንበር 500 ሚሊዮን ለመትከል ታቅዶ በጣም በርካታ የሆኑ የአትክልት የፍራፍሬ ለምግብ የሚሆኑ ችግኞችም እንደዚሁ በየችግኝ ማፍያ ጣቢያዎቹ እንደተዘጋጁ አይተናል። ያው እስካሁን ድረስ ወደ እንዳነሳው 20 ቢሊዮን አቅደን 25 ቢሊዮን ችግኝ መትከል ችለናል። በቀጣይ ደግሞ ለአራት አመታት እንደዚሁ 25 ቢሊዮን ችግኞችን ተክላለን ብለን ጀምረናል። አሁን ሐምሌ 10 ሰኞ ዕለት በመላው የሀገራችን ክፍል 500 ሚሊዮን ችግኞችን ለመትከል ንቅናቄ አለ። ከ12 በላይ ሚኒስትሮች፣ ኮሚሽነሮች ከኛ ግቢ ስታፎች ጋር አንድ ላይ በመሆን ይህንን ትልቅ ስራ ወደ 10 ሄክታር የሚሆን ቦታ ላይ አሻራውን ማሳረፋቸው ለኛ እጅግ በጣም ትልቅ ደስታ ነው የፈጠረብን። በአረንጓዴ አሻራ መርሃ ግብር ለጥምር እርሻ የሚመቹ የደን ቁጥርን የሚጨምሩ ፍሬ አፍርተው የምግብ ዋስትናን ሊያረጋግጡ የሚችሉና ሌሎች እጽዋቶችን መትከል ያስፈልጋል። መትከል ብቻ ሳይሆን ተከታትሎ ማጽደቅም እንደሚገባ ሚኒስትሮቹ ተናግረዋል። መትከሉ ብቻ በቂ አይደለም። የምንፈልገው ይህን ያህል ችግኝ ተተከለ ለመባል ሳይሆን የምንፈልገው ችግኙ አድጎ የአየር ንብረታችንን ለውጥ ከመቆጣጠር አንጻር እንዲሁም ደግሞ ችግኞቹ አሁን ዘንድሮ በተለይ ዘንድሮና ለቀጣይ 4 ዓመታት የምንተክለው ፍራፍሬ የሚበሉ ለመድኃኒትነት የሚውሉ አገር በቀል ዛፎች ናቸውና አድገው ያ ለተባለላቸው ፍራፍሬውን ፍራፍሬ ሰጥቶ ሰው በልቶት ወይ ደግሞ ሸጠን ገቢ በማግኘትም ሸጠን ገቢ የምናገኝ መሆን አለበት። ያን ለማድረግ ደግሞ መንከባከብ ያስፈልጋል። ውሃ ማጠጣት፣ መኮትኮት ያስፈልጋል። ችግኞችን ማፍላት፣ ችግኞችን ለሚተክሉ አካላት ማሰራጨት፣ ከተተከለ በኋላ ደግሞ መንከባከብ ለወጣቶች እድል የሚፈጥር ነው እና ወጣቶችን በዚህ ዙሪያ ተደራጅተው ይህን የመንከባከብ ስራ እየሰሩ ሲሄዱ የእድገት መጠኑ በጣም የተሻለ እንደሚሆን ተስፋ አደርጋለሁ። ተመራማሪዎቻችን ይጽፉበታል። ገንዘብ አግኝተናል። የኖሌጅ ትራንስፈር፣ የስኪል ትራንስፈር ለማህበረሰቡ ሰጥተናል። የሌማት ትሩፋትን እውን አድርገናል። ምግብ ደግሞ ከኒውትሪሽናል ቫሊዩ አንጻር የተሟላ ዳይት ያለውን ምግብ ህጻናቶች እየተመገቡ እንዲያድጉ መሰረት የሚያስጥል ስራ እንደተሰራ ላረጋግጥልህ እፈልጋለሁ። በዚህ በክልል ደረጃ እንግዲህ በአንድ ጀንበር 20 ሚሊዮን ለመትከል ታቅዶ እየተሰራ ነው። በየቦታው ባየነውም ዝግጅት ከጉድጓድ ቁፋሮ ጀምሮ ችግኞችም ከሚፈለገው በላይ ዝግጅት ተደርጓል። ይሄ እጅግ የሚያበረታታ ነው። ግን በእለቱ ደግሞ ያን ለማሳካት ሁሉም ከጠዋት እስከ ማታ አለመድከም አለመታከት ያንን የተዘጋጁትን መትከል ያስፈልጋል። ስለዚህ በዚህ አጋጣሚ ለሁሉም በተለይ በክልሉም እንደ ሀገርም ላለ ሁሉ ጥሪ ያቀርባለሁ። ሐምሌ 10 በአንድ ጀንበር በደቡብ ምዕራብ ኢትዮጵያ ህዝቦች ክልል 20 ሚሊዮን ችግኞች ይተከላሉ። እርሶስ ተዘጋጅተዋል? 2 ቀን ብቻ ነው የቀረው።